너는 진짜 말이냐가라 뚝차. 진짜 내가 뚝소야가 ሰላም ሰላም ጤና ይስጥልኝ ውድ ና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ በያላችሁበት ሰላምና ጤናን ፍቅረን እየተመኘንላችሁ እንግዲህ በዛሬ ውለት ይዘንላችሁ የቀረብ ነው ሰላም ተስፌ ከዚህ በፊት ከባሏ ጋር ተፋታለች የሚል ሊግ አንድ ዜና ተሰራጅቶ ነበር በሚዲያ ላይ በርካቶች ስንቀባበለውና ስንል ነበረ እንግዲህ ያው ከዛ በተጨማሪም ደግሞ ተመልሶ በጥቂት ቀናቶች ልዩነት ሰላም ተስፌ ከባሏ ጋር አልተፋታችም ውሸት ነው የሚሉ ሌሎች ደግሞ አዳዲስ ነገሮች ወጥተው ነበረ ካዲያ እኛ ባደረግ ነው ማጣራት ማለት ነው ሰላም ተስፌ ከባሏ ጋር ለመለያየቷ እርግጠኛ መሆናችንን እንግዲህ አረጋግጠናል ማለት ነው ምክንያቱም ሰላም ተስፌ በኢንስትግራም ፔጇ ላይ ከባለቤቷ ጋር እየነበሩትን ፎቶዎች በአጠቃላይ አውርዳለች ማለት ነው ከዛ በመቀጠልም በቅርብ ጊዜያት የምትለቃቸው ፎቶዎች ማለት ነው የጣት ቀለበቷ በእጇ ላይ የለም እና በጣቶቿ ላይ የለም ያንን በተመለከተ በእርግጠኝነት ኢትዮፒካሊ ያወጣው መረጃ እውነት ነበር ማለት ነው እኔ እንደውም በርካታ ሰዎች ውሸት ነው እያሉ ሲሉ ኢትዮፒ የሚያክል ትልቅ ሚዲያ ማለት ያው ኢትዮፒ ካዲ በርካቶቻችን በሬዲዮ ለዘመናት ዩትብ ሳይመጣ ስንከታተለው የነበረ ትልቅ የመረጃም እንዲሁም ደግሞ የመዝናኛም ፕሮግራምም ነበረ ካዲያ እንዴት እውነትን ያልሆነ ነገር ሊያወጣ ይችላል ብለን ሁላችንም ተወዛግበን ነበረ ነገር ግን እያደር ውሎ ሲያድር እውነታው ወጥቷል ያው ሰላም ተስፌ ቃቷ ላይ ቀለበት የለም ኢንስትግራም ፔጇ ላይ ከበኋላ ጋር የነበራትን ፎቶ አወርዳለች ማለት ነው ከዛ በመቀጠል መናገር የምንፈልገው በርካታ አርቲስቶች በተለይ አሁን አሁን እየተለመደ የመጣው ነገር ከዚህ በፊት በኢንስትግራም ፔጃቸው ላይ ይለቁት የነበሩትን ሪሌሽን ውስጥ የሚሆኑ ጋብቻ ውስጥ የሚኖሩ የለቀቋቸውን ፎቶዎች ማለት ነው ሲጣሉ ወይም ሲለያዩ የማውረድ ነገር ነው እና መጀመሪያ ነገር ያንን ነገር ካላመናችሁበት መለጠፍ ተገቢ ነው ብዬ አላስብም እንደ ማለት ነው ከለጠፋችሁ በኋላ ደግሞ ማንም ሰው ሪሌሽን ውስጥ እንደነበራችሁ ያ ማውረዱ ተገቢ ነው ብዬ አለለም ምክንያቱም ያ ሚሞሪ ነው በቃ ረድ ተለጥፈዋል እና እኔ ማንሳታችሁ ተገቢ አይደለም ግን አሁን ላይ በርካታ አርቲስቶች እያደረጉ ወይም እያሳዩ ያሉት ነገር እንደውም ንዴት ይመስላል የእውነት ለመናገር እኔ እንደዛ ነው ማስበው አንድ ነገር በቃ መቆጨት የለባችሁም ባለፈ ነገራችሁ ላይ መቆጨት የለባችሁም አምናችሁበት ደስተኛ ሆናችሁ በነበረበት ሰዓት ላይ አምናችሁ ፖስት ያደረጋችሁትን ነገር በመጨረሻም ስትለያዩ ስትጣሉ ፎቶ ማውረድ ምናልባትም ቤታችሁን ልትቀዱትም ትችላላችሁ ግን አይታወቅም ቢሆንም ግን ያ ተገቢ ነው ብለን አንልም ምክንያቱም እንዴት ነው አንድ ሰው እኔ ያላመንኩበትን ነገር ዘቂታ ይኑረው አይኑረውም አምኝ እስከለጠፍኩት ነገር እስከለጠፍኩበት ድረስ ማለት ነው ሊያውም ደስተኛ ሆናችሁ ነው በሰአቱ እርግጠኛ ያንን ነገር ስትፖስቱት በሰዎች ግፊ ታሊያም ያንን ፓርት ለማስደሰት ብላችሁ የለጠፋችሁት ነገር ነው ብዬ አላስብም ለራሳችሁ ደስታና ያስደሰታችሁን ነገር ነው አውጥታችሁ የምትለጥፉት ማንም ሰው በማንም ግፊት ምንም አይነት ነገር አይለጥፍም ግን እንዲህ ስትጣሉ ደግሞ መውረዱ ተገቢ ነው አይደለም ሰላም ተስፋ አሁን መውረዱ ለምን አስፈለጋት ብዬ ነው ያልኩት ምክንያቱም የልጁ አባት ነው በትደር አብረው የነበረች ነው ስለዚህ ኢንስትግራም ኢንስታግራም ፔጇ ላይ ያ ቢቀመጥ እሷን ሊጎዳት የሚችል ምንም አይነት ነገር የለም ከኢንስታግራሟ ብታወጣው ከሰዎች እይታ ዞር ብታደርገው በቤቷ ውስጥ ግን የሚያስታውሳት ልጇ ራሱ የእሱ ቅርስ ነው በቃ የእሱ አምሳያ ነው ስለዚህ ያንን ነገር ማጥፋት ወይንም ደግሞ ድሌት ማድረግ የማንችላቸው በርካታ ነገሮች በህይወታችን ውስጥ ተቀምጠዋል ስለዚህ እኔ የፎቶ ማውረዱ አለማውረዱ ተገቢ ነው ብዬ አላስብም እንደ ራሴ እምነት ማለት ነው እና ያ እንደ ስህተት ነው ለእኔ የምቆጥረው በርካቶቻችሁ ምናልባት ትክክልናት ልትሉ ትችላላችሁ ለእኔ ግን ትክክለኝነት መስሉ አይሰማኝም ምክንያቱም እያንዳንዱ ሰው ሚያልፍ በህይወቱ በርካታ ነገሮችን ያሳልፋል በርካታ ነገሮችን እንግዲህ ሲያሳልፍ ደግሞ ያንን ነገር ጥሩ የሚሆን መጥፎም ነገር አንዳንዴ አውጥተን። ለሰዎች ሼር እናደርጋለን ካዲያ ይህንን ሼር ያደረግነውን ነገር መልሰን እኛ ብናጠፋው ሌሎች ሰዎች ጋኮ በበርካታ ይቀራል እና እኔ በተለይ የሰላም ተስፋዬ በሪሌሽን ውስጥ ያለች ሳትሆን በትዳር ውስጥ የነበረች ሴት ናትኝ ና የልጇን አባት በዛ እሷ ብታነሳውን በርካቶች እጅ ላይ ያፎቶ አለ ነገር ግን ከዛም ባለፈ ደግሞ በቤቷ ውስጥ እሱን ሊያስታውሳት የሚችሉ በርካታ እያንዳንዱ ቀናት ለእሷ ከባሏ ጋር የነበራት እንትን ሞሪ አለው ብዬ ነው የማስበው ቤቷ ውስጥ ስትገባ ኢቨን አልጓ ባሎን ያስታውሳታል ወታ የሆነ ቦታ ሬስቶራንት የሚሆን የሆነ መዝናኛ ቦታ ላይ ስትወጣ እሱን ሊያስታውስ ከዛም አልፎ ደግሞ የልጇ የባሏ አምሳያ ነው እና እንዲህ አይነት ተገቢ ያልሆኑ ነገሮች ለእኔ ተቀባይነት አላቸው ብዬ አለለም ምክንያቱም በቃ ማንም ሰው በህይወት መንገዱ ብዙ ነገር ያጋጥመዋል ላይፍ ደግሞ እኛ በመረጥ ነው ሳይሆን በተጻፈልን ነው የምንኖረው ማለት ነው እና ያው በህይወት አጋጣሚ ላይ መዋደድ መፋቀር ይኖራል በዛ ልክም ደግሞ መለያየት የሚባል ነገር አለ ግን ስናደርግ አንድን ነገር አምነንበት መሆን መቻል አለበት ያላመንበትን ነገር ያው አውጥተን ትንካልን በኋላ መልሰን ጨዋታ። የሰጠው አምጣ የሰጠው ሽን መልሺ አይነት ጨዋታ ነው የሆነብኝ በቃ እሱን ለማስደሰት ብላ አይመስለኝም ያንን ፖስት ያደረገችው ለራሷ ደስታ ስትል ነው የሆነ ደስ የሚል ነገር ስለነበረው ከባሏ ጋ የነበረ ፎቶ ለጥፋ ነበረ በአሁን ሰዓት ላይ ግን ከባሏ ጋር ስትለያይ ያው ማለት ነው ፎቶዎችን ማንሳት አላስፈላጊ ናቸው ከዛ በመቀጠልም በርካታ ሰዎች ሰላም ተስፌ ከባሏ ጋር ከተለያየች በኋላ የምትለቃቸው ፎቶዎች አነጋጋሪ ናቸው ለማናደድም ብላ ይሁን አይሁን አናቅም ወይም ደግሞ አይም ሲንግል ሌዲ የሚለውን እሱን እየዘፈነች ይሆናል የሚሉን በርካታ ሰዎች አሉ እና ያው ከቅርብ ጊዜያት ወዲህ ሰላም ተስፋ የምትለቃቸው ፎቶዎች የተለዩ ናቸው ባለባበስም በሁሉም ነገር የተለየ እየሆነ መጥቷል እና ምንድን ነገሩ እያሉም በርካታ ሰዎች አሉ እንግዲህ ያው ለዚህ ራሷ መልስ ትመልስበታለች ብዬ አስባለሁ ግን ያው ሰላም ተስፋዬ ያው በቅርብ ጊዜያቶች የምትለቁት የምትለቃቸው ፎቶች ትንሽ ያው ወጣ ያሉ ናቸው ማለት ወደ እንትንነት ማለት ወጣ ያሉ ናቸው ምናቸው እና። ያው እንግዲህ ምንም ማድረግ አይቻልም ሰላም ተስፋዬ ከዛ በመቀጠልም ደግሞ ስፖርት ስትሰራ ከአሰሪ ዋጋ ይሁን ከጓደኛ አንድ ፎቶ ተለጥፎ ነበር በዛም ደግሞ እችን ሁለት ቀን አነጋጋሪ ሆኗል። ሰላም ተስፋይ ባሏን ፈታችው ሪሌሽን ውስጥ ገብታ ነው ሌላ ህይወት ጀምራለች የሚሉ በርካታ ሰዎችም አሉ ከአሰልጣኛ ጋርም አንዳንድ ወሬዎች እየተነሱ ይገኛሉ ማለት ነው እንግዲህ ያው ምናልባትም ፎቶ ስለለጠፈች ሊሆን ይችላል አሊያም ደግሞ ሊኖራቸውም ይችላል ነው ማናችንም ማናቀውምና ግን ያው ይሄ ፎቶ አነጋጋሪ ሆኗል በዛ ላይ ግን ሴክስ ሆናለች አይታይ ሴክስ ሆናለች እና አንዳንድ ጊዜ ሴቶች ያው ከተደራጁ ስትለዩ አንድ ሚሴጃ አለው ብዬ አስባለሁ ራሳችሁን አትጣሉ ልክ እንደ ሰላም ተስፋይ የተለየ ምናምን ጠንካራ መሆን ይገባችኋል ምናልባትም የኢኮኖሚ ጉዳይ ሊሆን ይችላል ግን አንዳንድ ሰዎች በኢኮኖሚ ባላችሁ ነገር ራሳችሁን መጠበቅ ትችላላችሁ ያው እንግዲህ እንደምታዩቸው አርቲስቶቻችን ከለተለተ የሚያሳዩ ለበርካታ ሴትቶቻችን ጥንካሬ ወይንም ደግሞ ላይፍ ስታይል ይሆናል ብዬ ነው ማስበው ምክንያቱም ብዙ ጊዜ ሴቶች ከባሎቻችሁ ስትጣሉ ራስን ወደ መጣል ራስን ወዳልሆነ ነገር ውስጥ ከቶ ምናምን እንደዚህ አይነት ነገሮች ጥሏችሁ ሄደን ሰው ወይም ደግሞ የተለያችሁትን ሰው ማምጣት አይችልም ራሳችሁን በተቻለ መጠን ጠብቃችሁ አጠንክራችሁ ለተሻለ ነገር አዘጋጅታችሁ በተለያዩ ነገሮች ማለት ነው በስራ ሁን በስፖርት ሚሆን እንዲሁም ደግሞ ፕሮቶኮልን በመጠበቅ የተለየ ጠንካራ ና የተለየ ሰው እራሳችሁን የተሻለ አድርጋችሁ ማቅረብ ትችላላችሁ እንዲህ አይነት ነገሮችን በምታደርጉበት ጊዜ እንኳን አይደለም ከዚህ በፊት ጥሏችሁ የሄደ ሁሉም ሰው ከእናንተ ጋር መሆንን ይሻል ና እባካችሁ ሴቶች ዬ ያው ከአርቲስቶቻችን ተማሩ ህይወት ይቀጥላል ሜላትን አይታችዋታል። በባለፈው ላይፏዋ ላይ ደስ የሚሉም የማይሉም ለእሷ ደስ የሚሉም የማይሉም አጋጣሚዎች በህይወቷ ላይ ተከስተው ነበረ ነገር ግን ጠንካራ ስለሆነች ያንን ነገር ሰብራ በመውጣት ደስ የሚል አዲስ ህይወት አዲስ ምራፍ እንግዲህ ጀምር አይታችዋታል። ሰላም ተስፌም እንግዲህ አሁን ላይ ያለችበት ሁኔታ እጅግ በጣም ያው ራሷን በመጠበቅ በመንከባከብ ፕሮቶኮሏን ጤናዋን በስፖርት ምናምን እያደረገች ያለችው አንደኛ ነገር የነበረውን ነገር ስትረሷን ሊያስጠፋት ይችላል በውስጧ የምታዝንባቸው ነገሮችን ሁሉ እንድትረሳ ያግዛታል ማለት ነው ስለዚህ አድማጭ ተመልካቾቻችን እንግዲህ በተለይ ሴቶቻችን ከነሱ ብዙ የምንማረው ነገር ይኖራል ብዬ አስባለሁ ለዛሬ ግን እኔ እዚህ ጋር አበቃለው በሌላ ቪዲዮ እስከምንገናኝ ድረስ ነገር ሰንብቱ ላለው ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለዋን ከነደውል ምልክቷ መጫኑን አትርሱ እንዲሁም ሀሳብ አስቴት ካላችሁ በኮመንት መስጫ ላይ ያስቀምጡ ለዛሬ ግን እኔ እዚህ ጋር ሰናበታችኋለሁ ማርሴል ቲዩ ነኝ ልቤን እንተ በልብግ ነው ላይክ ወይስ ሌላ ትርጉም አለው የነገር ነገር ሜቢ ነ ያልገባኝም ሌላ ትርጉም አለው ወይ በዳዴ ማን ሆናል ይሆናል ላይክ ራይም ስላላገኘ በዳዴ ምን ይደለት ወይ አጊ በል ነው ሰው